የምትመለከቱት ካላንደር የሚመጣው የ2012 ወይም ዛሬ የጀመርነው ሙሉ የዓመቱ ካላንደር ነው። ጾም ሲገባ አባን እየደወላችሁ ጾሙ መቼ ነው የሚገባው፣ መቼ ነው የሚፈታው እያላችሁ እንዳትጠይቁ። ሁሉም ኢንፎርሜሽን እዚህ ላይ የያዘ ነው። የጾሙ መግቢያ፣ የጾሙ መውጫ፣ ሁሉም እዚህ ላይ ያለፍና ሁላችሁም እየገዛችሁ እንድትጠቀሙ። ዋጋው 10 ብር ነው። በሴቶች አንቀጽ ወንድማችን አምባቸው ይዞልን ቆሟል። ሁላችንም አንዳንድ እየያዝን ከገዛን ደግሞ ዛሬ ላልመጡት ገዝተንላቸው እንሄዳለን ማለት ነው። የአዲስ ዓመት ስጦታ ያልሰጣችሁ ሰዎች ካላችሁ እየገዛችሁ ከዚህ ስጦታችሁን ከዚሁ ይዛችሁ ትወጣላችሁ ማለት ነው። ያልገዛችሁ የአዲስ ዓመት ስጦታ ለቤተሰብ ለጓደኛ የምትሰጡት የሀገራችን ቀን መቁጠሪያ የአጽዋማቱ ቀናት ሁሉ በግልጽ የተጻፉበት ነው። ወንድማችን ኤርሚያስ በዚህ በወንዶች አንቀጽ ይዞ ቆሟል። 10 ብር ነው። ሁላችሁም እየገዛችሁ እንድትጠቀሙ ቤተክርስቲያን ታሳስባለች። መልካም አዲስ ዓመት አባ። Thank you.